ከድጡ ወደ ማጡ አድርጎታል። ሳምቦ አቋጭ ለና ሳንዴም ተኒ አሁን በየቀበሌው ብትሄዱ ከቤተሰቡ ሰው ያልሞተበት ሰው የለም። ሲሁንና እንጉዴ አትጀተፍ አንቺ ሴቶች ተደፈሩ ስላልሽኛ ደግሞ አንቺ እንደፍርሻለን። አባውራ አስቀምጠው ሚስት ይደፍራሉ። ትበርቴንቱ ኖ ፈጣሪ ሰጠኝን ልጅም ሆዴ ላይ ይረገጡ ኮሪ እንዲወጣ አደረጉት። ወሬ ወሩም ቶ የገሌ ህዝብ ነው ገሌ ናቸው ማለት አይቻልም። የኦሮሞ አባት ቦረና ነው ተከታዩ ጉጂ ነው ሶስተኛው አርሲ ነው ይያሉ። እዚህ ቦታ ላይ በመጠለያ ሰርቶ ሸራ ወጥሮ በሚኖር በተከባቢ ላይ እንኳን ጥቃትን ለማድረስ ወደዚህ ይመጣል። በተደረገው ኦፕሬሽን የሸኔ ታጣቂዎች አማራሮች የስንቅና የስልጣና ማዕከል ከጥቅም ውጪ እንዲሆን ተደርጓል። ሽምቁ ጊያ ስለሚያካሄድ መደበኛ ውጊያ የመዋጋት አቅምም ብቃትም ስለሌለው መነሳ ቤተሰቡን እና ታባቱን ትቶ ለሀገሩና ለህዝቡ እየተዋደቀ ይገኛል።